ቤተሰብ ሲገርፈኝ ባየሽ። ሄይ ጀማው፣ ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ዛሬም እንግዲህ እንደተለመደው በአበደ ቪዲዮ ከች ከች ሀሳብ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። ለዚህ ቻናል አዳዲሶች ካላችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮመንት መጻፍ ትችላላችሁ ማለት ነው። ወደ ዛሬ ምርጥ ምርጥ ቪዲዮዎች እናልፋለን። የቻማችሁ ናቲና ቤቲ ላይ እየደረሰ የሚገኘውን የስም ማጥፋትና የጥላቻ ንግግር እቺ ቤቲ ባሊ እናንተስ ዘመቻውን በመቀላቀል ከጎናቸው መሆናችንን እናሳያቸው? እኛ ምን እንደቀበማለን? ግን እኔ ጀሞ አልገባኝም። ናቲና ቤቲ ከምርም ስሙ እላያቸው ላይ ተጽዕኖ ፈጥሮ ፕሌየር ናቸው ማለት ነው ወይስ ምንድነው? ቲክቶክ ላይ እየተባለ ያለው ነገር እስቲ ኮመንት ላይ አስረዱኝ ጀሞ። አቤት ምን ልታዛዝ? እስኪ አሪፍ የሚባለውን ሱሪ ስጪ። እሺ አለ። እቺ ፈልፈላ በቃ ሙሙቲ እንት ልክ እንደኔ ቆንጆ ሱሪ። ዋው አሪፍ ሱሪ ነው። ዋጋው ግን ስንት ነው? ዋጋው የኢትዮጵያ 2000 ብር። ሁለት ሺህ ብር አውጥቼ ገዝቼ ሱሪ ላይ እንደፈሳለሁ? ለፈሱ አታስብ፣ መፍትሄው እኔ ጋር አለ። ምንድን ነው ደግሞ መፍትሄው? 2000 ብር አውጥተህ ሱሪ ላይ መፍሳት ከከበደ ሱሪውን አዙረ ለብሳ ዚፑን የከፈት ትፈሳለ። ያ እማማ ዝናሽ ፈልፈላ እማማ ዝናሽ ትክክለኛ መፍትሄ ያመጣችሁ። አክቹሊ የአሁን ሰዓት ሱሪ 2000 ብር ነው። ከዛ በላይ ብትገዛ ብራዘር ምን ልትሆን ነበረ? 5000 10000 እኔ ከዛም በላይ የሚገዛ አለ እነሱ ቢዛ መስንት ብር ነው የገዛሽው? $1200 $1200? አዎ። ምን ነው ውሻ ምግብ ነው ያልኩሽ? በእውነት አላወኩም። አለቀኝ። ረዛ በጣም ይቅርታ ያድርጉልኝ። ልብስ የታጠበ? አዎ፣ እሱንም አፎ አድርጌ ነው ያጠብኩት። በእሽግ ውሃ ነው ያጠብኩት። በእሽግ ውሃ እንደው አንተ። አዎ። ምን $1,000,000 የገዛሁት መጠጥ ለአንቺ ነው እንዴ? እሱማ ለጫማ መስሎኝ ነው። በቃ ተውኛ፣ ይቅርታ ያድርጉልኝ። ኧረ ወደዛ ነው አሜሪካ ሂጅ፣ እዛ በርገር በልቼ ልምጣ። አዎ፣ ለአንተ እሱ ይሻላል። ላምበርጊኒ ውስጥ ነው። አረ የዚኛው አይደለም፣ የኛ ቆሽሿ የጥቁሩ እሱ ፌራሪ ውስጥ ነው ያለው። እሺ ያላሙዲ ልጅ እቺ ህይወት ሚዛናዊ አይደለችም። ጀመው አንዳንዱ ቁርሱን ይዘላል፣ አንዳንዱ ቁርስ ሊበላ አሜሪካ ይሄዳል በፕሌን። አረ ጋድኛንም ጎብኘን እንጂ ልካረለው እንዴ በራሱ አስመላጭ አንተ አይደላለሁ በድሩ ደላላው እኔ ነኝ። ልሽ የፈለግኩት አሁን ምንድን ነው ሰውየው የሚፈልገው? የሆነ ቀበጥ ምናምን አይሻ አራዲ ምናምን ነው የምትጫወት እዛ ሄደሽ። እጅ ስምሽ ማን ነው? ቃል ኪዳን። ቃል ኪዳን አትይም፣ ቃል ነው የምት ስምሽ ማን ነው ስልሽ ቃል ትይዋለሽ። ለምን ቀበጥ ምናምን ነው የሚፈልገው ሰውየው? እንሂዳ ነይ ተከት ባኛ። እንዴት ነህ? አለ ሰላም ነው። እሺ ይኸው በቃ ያልክኝን አምጥቻለሁ። እሷ ነች። ኦኬ አንቺ ነሽ? እንዴት ነሽ? ስምሽ ማን ነው? ቃል ኪዳን። ቃል ኪዳን ትንሽ በይ። ምንድን ነው ያልኩ? በቃ ቆያለ። ምን አለበት አሁን ለዛሬ ክዳኑ ብትይው ቃል ብቻ የተሸፈዚ ለሰው ማቶም ለራስሽ ማቶም የውሃ ሰባ ነበር እኮ። አረ ምንድን ነው? አረ ምን? አረ ለዛሬ እንኳን ክዳኑን ተይለት እንጂ ቃል ምንድን ነው? እንዲያም ነው ብሽት ልትሄጂ ነው? የጓደኛዬን ቤቢ ሻወር ነው። እና እሷ ልጇን ለምታጥቡ አንቺ ምን ቤት ነሽ? እንዲሁ ስራ መፍታት ካልሆነ ጀርባውን ልታሽላም ነው? ስራ ፈት ስራ ፈትላለች እንዴ? የሰው ልጅ ሲታጠብ ለማየት እየሄደች ያ ምን ተሳሳተ? ልክ አይደል እንዴ? ቤቢ ሻወር ማለት በሳሙና ገላ ማጠብ ከሆነ እናትየውና አባትየው አይበቁም ወይ ነው የኔም ጥያቄ እስከዛሬ ነበረው። ወንድሜ ተጋርቶኛል ብራዘር። ወንድ ልጅ ተወልዶ ታልተባለ አረቄ ጠጪ በሳምንት አንድ ቀን ታላደረ ውጪ ምኑን ተወለደ ተጨማለቀ እንጂ በለ አንቺ ለምን አትሰሪልንም እንዴ? ተጨማለቀ እንጂ ደስ ይላል። በዚህ አይነት እኛ አናድር አናመሽ ምን ልንባል ነው? ጀመ ውስጥ ኮመንት ላይ የእኛ የቤት ልጆችን እጣ ፈንታ ኮመንት ላይ ያሳውቁን። ፈታ ላለሁኝ ምን አገባኝ። የቤት ኪራይ ከከፈልኩ በኋላ ሪላክስ ቢ ማይሰልፍ
just like enjoy life. Why not? Lemon. يا زندرو كو سو سرتو لبيت كيراي سرتو لمغب سرتو لبيت كيراي سرتو لمغب سيرفايف ماركه كو كبدو سو انيام كان فاميلي غارن اسكنوطا نوستي كوطا بوالا غدي يوت نايت عندن براز اني كو من ياسروطال من ياسروطال سلف لين نار لي يالنو اني كفيت مي انت كو حالان تاكسيو متا كاتغبا زيغا سي متا انت من ياسروطال ني يارلو مكرمو نويس كرمو لغبا بيدال يالو ምን ያስሮጣል አይደል ያሳቡ ልክ ነው አጀማው ተረርታችሁታል ሰልፍ ላይ ሆናችሁ ኳላችሁ ያለው ሰው መኪና ሲመጣ ሊቀድማችሁ ይፈልጋል ነው አይደል እኮ ለምን ትሮጣል የኮረነሱ ቀልዶች ከበረከት ጋር ደስ ይላል ማታ ጨለማ ከመሆንብን ለምን ቀንን ማታ ብለን ሰይመን ማታን ብርሃን አናደርገው What a creative idea, brother! Nin aynet yetedenneq hasab ne yalle. Inde anta aynet sow kono Ethiopia mi yasfelligat. Te? I yebranu negge yetemirt curriculum hizbun indal ajezzebawa. Ajezzebaw aygelso. Yes, 20 million birr kemisettehna la 1 daqiqa kegziaber fit kemitqo. Bemin sirey? Indi? Bemin sirey? Bemin smogasi? በምንስ ክብሬ ነው ከእግዚአብሔር ፊት መቆም ምን ለማለት በቃ it's obvious ኮራዘ ምን ለማለት ራስን በቃ 20 ሚሊዮን ማለት ያለሽ ነው ሰው ግን ተጨካክሏል ጋድ ሚስማሩ ሌላ ይመለከተኝ ይቅር በለን ነው የሚባለው መቼ ጃኒ አይዞሽ በቴክስት እንደማረግ ማለት ነው አንተ ግን ጃኒ ጃኒ ቆይ ጃኒ ቆይ እጅ ተያያዘ ተንከባለይ ነው ያልካት ፊዮናንም አንተ ወልደ አሁን ያስደበርከኝ ዶን ዳንኤል አላለም ነው ማላለም ጆሴ አላለም አላወራውም እሱ አላወራውም ገባ እኔ እዚህ ጋር ነው ማላለም ራፉ ራፉ በቃ እናንተ ልታለቅስ እኮ ነው ተውጣ በጣም ባለክሽ አንቺ ጃኒ ናናቀጣኛ ምን እሺ ነው ጀምሮ ያልገባኝም ጀምሮ በፍሬ ተደስተ ተናገራለሁ ኮፍናት ከፈት ከኔ ጋር እኮ አከብራለሁ አክብሬ ጫታን ተጫውት በቃ ነበር ግን በጣም አትርሺ ጃን እግዚአብሔር አንተ ምንም ብክ ብክ ማትርሳ ወይኔ ያልገባኝ ምን ነገር ተውት ግን በጣም ቲክቶክ ላይ ልታቁት የሚገባ ነገር እየሰሩባችሁ ነው ገንዘብ ለነገሩ ሁሉም ሶሻል ሚዲያ ላይ እየሰራ ነው ገንዘብ እኛም ገንዘብ ሐሳባችን ይስሩ ይመቻቸው ይደፍላቸው በሌላ በኩል ደግሞ ጆን ዳኒንና ጃኒ ሌላ ነገር ሳይኖራቸው አይቀርም እኔ ያውነቴን ነው ማለት ይሄንን ቪዲዮ ተመልከቱ ሲገርፈኝ ባየሽ ያሰደደ Yeah guys, እሺ ይሄንን አይታችሁ ምንም ናቸው ልትሉኝ ነው ወይ አልገባኝም አስረዱኝ ይያልኩ ነው ያለሁት ገብቷችኋል አጋይስ ብቻ ይመቻችሁ የዛሬ ቪዲዮአችን አጠር መጠን ያለችው እቺ ተመስል ነበር እስከ ቪዲዮአችን መጨረሻ ይቆያችሁ ካላችሁ በርግጠኝነት ላይክ ሼር ሰብስክራይብ ኮሜንት አርጋችኋል ቢይ ተስፋ አርጋለሁ በሌላ ቪዲዮ አገኛችኋለሁ እስከዛ ድረስ ግን ዘና ፈታ ያላችሁ በሌሎች ቪዲዮዎች እየጠብቁኝ ያራዲየ ልጆች ይመቻችሁ ዋጓል